የሰደድ እሳት አደጋ ሰፋፊ ጫካዎችን እያወደመ ነው። ከፍተኛ መጠን ያለው ሙቀት አውሮፓና እስያን አስጨንቋል። ሙቀቱ ጉሮሮን በማርጠብ ብቻ አይወጣም፣ መላው የሰውነት ክፍል ውሃን ይሽታል። በያውራ ጎዳናው በየጥጋጥጉ ሰዎች ተደርድረው ራሳቸውን በውሃ ያረጥባሉ። ውሃ የያዘ የፕላስቲክ ጠርሙስ ከእጃቸው አይለይም። ብቻ አውሮፓ እስያና ከፊል አሜሪካ ሙቀት እያገለበለባቸው ነው። የሰዎች ህይወትም እየተቀጠፈ ነው። ከመላው ዓለም ከፍተኛ የህዝብ ብዛት ቁጥር የሚገኝባት እስያ ወቅቱ ከባድ ሙቀት የሚስተዋልበት ቢሆንም ከፍተኛ ዝናብ፣ ጎርፍና የመሬት መንሸራተት አደጋ እያጋጠማት ይገኛል። መንግስታት ነዋሪዎች ከዚህ የባሰ አደጋ ሊመጣ እንደሚችል በመግለጽ ዜጎቻቸውን የበለጠ እንዲዘጋጁ አስጠንቅቀዋል። በዚህ ወር በጃፓን፣ በቻይና፣ በደቡብ ኮሪያና በእንዳ አካባቢዎች የጣለው ከባድ ዝናብ የሚሊዮኖችን ህይወት አደጋ ላይ የጣለ የጎርፍ መጥለቅለቅ፣ የመሬት መንሸራተትና የኃይል መቆራረጥ አስከትሏል። ለአብነትም ቅዳሜ ዕለት በማዕከላዊ ደቡብ ኮሪያ በመትገኘው ቼንግጁ ከተማ ውስጥ 13 ሰዎች በጎርፍ አደጋ የሞቱ ሲሆን አጠቃላይ ከቅርብ ቀናት ወዲህ ደግሞ በመካከለኛውና በደቡባዊ የሀገሪቱ ክፍሎች ከባድ ዝናብ በመጣሉ 41 ሰዎች ሲሞቱ በሺህ የሚቆጠሩ ዜጎች ደግሞ ቤታቸውን ለቀው ወደ ጊዜያዊ መጠለያ ለማምራት ተገደዋል። ሌላው የአየር ንብረት ለውጥ ምሳሌ የሆነው ከፍተኛ የሙቀት መጨመር ነው። በዚሁ የእስያ አህጉር ሰኞ ሐምሌ 10 2015 ዓ.ም በሰሜን ምስራቅ ቻይና የሚገኝ የሜትሮሎጂ ጣቢያ 52.2 ዲግሪ ሴልሺየስ የደረሰ ከፍተኛ የሙቀት መጠን ተመዝግቧል። በጃፓን ደግሞ የሙቀት መጠኑ ወደ 39.7 ዲግሪ ሴልሺየስ ከፍ ማለቱን CNN ዘግቧል። በድምሩ አጠቃላይ በቻይና ውስጥ ከ5 በላይ የአየር ትንበያ ጣቢያዎች እንዳመለከቱት በታሪክ ታይቶ የማይታወቅ ከፍተኛ የሆነ የሙቀት መጠን ተመዝግቧል። በዚህም 50 ዲግሪ ሴልሺየስ አልፏል። ይህን ተከትሎ የዓለም የአየር ንብረት ቀውስ እየተባባሰ በመምጣቱ የቻይና ባለስልጣናት ዜጎች ለቀጣይ 2 ሳምንታት እንደ አየር ማናፈሻ ቬንትሌተር ያሉ የሙቀት መቀነሻዎችንና መከላከያዎችን እንዲጠቀሙ አስጠንቅቀዋል። ሌላዋ ከፍተኛ የሙቀት ማዕበል እየመታት የምትገኘው ጃፓን ናት። ቦንሹ በመትባል ደሴትና በጉንማ ግዛት ውስጥ በመትገኘው ኪሪዩ ከተማ እስከ ሰኞ ማለዳ ድረስ የሙቀት መጠኑ ወደ 39.7 ዲግሪ ሴልሺየስ 103 ፋራናይት ከፍ ብሏል። በዋና ከተማዋ ቶኪዮ ያለው የሙቀት መጠን ከቅርብ ዓመታት ወዲህ ወደ አደገኛ ደረጃ እየተሸጋገረ ይገኛል። በአውሮፓም ከፍተኛ የሆነ ሙቀት እየተስተናገደ ሲሆን ቱሪስቶች እያደረጉ ያሉትን እንቅስቃሴ የገደቡ ሲሆን ወደ አገራቱ ሊንቀሳቀሱ ጥቂት የቆረጡና ያቀዱም ተጓዦች ከጉዟቸው ተስተጓጉለዋል። የአውሮፓ የጉዞ ኮሚሽን መረጃ እንደሚያሳየው ከሰኔ እስከ ህዳር ወር ወደ አገራቱ የሚጓዙ ሰዎች ቁጥር ካለፈው ዓመት ጋር ሲነጻጸር በ10% ቀንሷል። ወደፊት ያልተጠበቁ የአየር ሁኔታ ለውጦች በተጓዦች ምርጫ ላይ የበለጠ ተጽዕኖ እንደሚኖራቸው እንጠብቃለን ሲሉ የኮሚሽኑ ኃላፊ ሚጌል ሳንዝ ተናግረዋል። ምድራችንን ወደ አዲስ የስጋት ቀጠናነት እየመራናት ነው። ይህ ደግሞ እጽዋት፣ እንስሳትና እኛ ሰዎችን ጨምሮ ልንቋቋመው አንችልም። የዩናይትድ ስቴትስ የአየር ንብረት ለውጥ መልክተኛ ጆን ኬሪ በቻይና ባደረጉት ጉብኝት የዓለም ሙቀት መጨመርን ለመቅረፍና በዓለም ላይ ሁለቱ በካይ ጋዝ ለቃቂ ሀገራት መካከል የተፈጠረውን ችግር ለመፍታት ትብብር እንዲደረግ ከቻይና ከፍተኛ ዲፕሎማቶች ጋር በቤጂንግ ተወያይተዋል። ዓለም የኛን አመራር እየተመለከተ ነው። በተለይም በአየር ንብረት ለውጥ ላይ እንደምታውቁት የአየር ንብረት ለውጥ የሁሉም አጀንዳ ነው እንጂ የግል ጉዳይ አይደለም። ኬሪ ከቅርብ ሳምንታት ወዲህ ወደ ቻይና በማቅናት ከውጭ ጉዳይ ሚኒስቴር አንቶኒ ብሊንከንና የግምጃ ቤት ሚኒስትር ጃኔት የለን በመቀጠል 3ኛው የአሜሪካ ከፍተኛ ባለስልጣን ናቸው። ለመሆኑ አሜሪካንንና ቻይናን ዳግም በአየር ንብረት ለውጥ ላይ እንዴት ሊነጋገሩ ቻሉ ሲል አልጀዚራ ሰፊ አተታ አስነብቧል። ቻይና የዩናይትድ ስቴትስ ምክር ቤት አፈጉባኤ የነበሩት ናንሲ ፔሎሲ በታይዋን ያደረጉትን ጉብኝት ተከትሎ ከፍተኛ የሆነ የአመራር ግንኙነቶችን ጨምሮ የአየር ንብረት ለውጥን ለመከላከል የደረሱትን ስምምነት ባለፈው ዓመት አፍርሳለች። አሜሪካ በበኩሏ የቻይናን የስለላ ፊኛ በግዛቷ ውስጥ መንሳፈፋቸውን ተከትሎ ስምምነቱን አፍርሳለች። ነገር ግን በዚህ የጆን ኬሪ የቤጂንግ ጉብኝት ሁለቱ አገራት የአየር ንብረት ለውጥ ላይ የተስማሙ መስለው ታይተዋል። China كايل نبرت لود غار بتاعها زوجودة وشلي كUnited States غار حسب عندما تلوه وتننا يالوتن تقدروا توصل مفتات بعارات سرالج سيلو يه China يوجد مينستير كالا كباي ماو نينغ تناغراوال China يايل نبرت لودن مكاتما كنا بكاي غازوتشن بملك كيمت مرا عندما هونوا متن China بولتشي سلاسة يكربل لكتن زكلا مرق على مقباتوا يتواصل China بالم مكتمة جملة يالو يتببر مانس كسفي سقاطو جلينة تل اندم مايجل سقاطوان عاسكم تالج عبزاو كفلات عالم بمتن يلش مكت ايتقاتل بقرف ايتفناكل ايالانوم ايتنقاقرو بميقانيو بات وقت يايال نبرت لوتن لأستقاكل يجلال يمقباستن نان يرقاقتال يتبال زينا كوري اثيوبيا تسمتوال ምንም እንኳን የዜና ካለም አቀፉ የክብረው ሰን መስጋቢዎች ተቋም ጊነስ ቡክም ሆነ ከሌላ ገለልተኛ አካል ማረጋገጫ ባይሰጥበትም ኢትዮጵያ ግን ከግማሽ ቢሊዮን በላይ ማለትም 566 ሚሊዮን ችግኞችን በአንድ ቀን ተክያለው ብላለች። በርግጥ የአምሊ 10ን የዘመቻ ችግኝ ተከላ ጨምሮ በባለፉት ዓመታት የተደረጉት የችግኝ ተከላዎች ያየር ንብረት ለውጡን ያስተካክሉታል ወይ የሚለው በጊዜ ሂደት የሚታይ ይሆናል። ሳይንቲስቶች በሰው ልጆች ምክንያት የሚፈጠረው ያየር ንብረት ቀውስ እየተፋጠነ በመሄዱ ከባድ ያየር ንብረት ሁኔታ ክስተት በድግግሞሽ እየጨመረ እንደሚሄድ አስጠንቅቀዋል። የዓለም ሚቴዎሮሎጂ ድርጅት እንዳስታወቀው በሚቀጥሉት 5 ዓመታት የዓለም ሙቀት እየጨመረ እንደሚመጣ አስጠንቅቋል። ዝርዝር ዘገባውን ስናጠናቅር አልጄዚራን ሮይተርስንና ሲኤንኤንን በማግኘት ተጠቅመናል።